ሰላም ሰላም ጤና ይስጥልን ውድ ማካ አዲስ ቻናል ተከታታዩ ዛሬ ፖሶ ፕሮፌሽናል ቱል ኪት ይዘን መጣናል በውስጡ ምን ምን እንደያዘና ስማቸው ደግሞ ምን ምን እንደሚባል በሚቀጥለው ቪዲዮ ደግሞ ያንዳንዱ ቱል እንዴት እንደምንጠቀምበት እና ያለን ብዙ ጊዜ ለአይቲ ፕሮፌሽናል ለሆኑ ነገሮች እንጠቀመዋለን እንዲሁም ቴሌ ላይ ለሚጠቀሙ በብዛት እንጠቀመዋለን ማለት ነው እንግዲህ የመጀመሪያው ዋይር ስትራይፐር ይባላል እንግዲህ የተለያዩ የኬብል አይነቶችን ለመቁረጥ ማለት ከላይ ያለውን ሺልድ ለማስወገድ ለመቁረጥ ኬብሉን ሳይሆን ከላይ ከቨሩን ለመቁረጥ የሚያገለግል ነው ሁለተኛው ደግሞ እዚህ ጋር የምታዩት 6P 8P ሲዩት ይባላል ባይ ዲፎልት RG 45 ኤንድ RG 11 እንይዘበታለን ስንንቀሳቀስ እዚህ ጋር የምታዩት RG 45 ለኔትወርክ የምንጠቀምበት ነው እዚህ ጋር ደግሞ የምታዩት ኔትወርክ ክሬምፐር ይባላል ወይ ደግሞ ዋየር ክሬምፐር የምንጠቀመው ለኔትወርክ እንዲሁም ለስልክ ሶስት አይነት ፖርት አለው 6P የሚባል 8P እና 4P ነዚህ P የምንላቸው ፖርት ነው ፖርቶቹን ክሪምፕ ለማድረግ የምንጠቀምበት ቱል ነው ከታችም ደግሞ መቁረጫ አለው ሌላኛው ደግሞ እዚህ ጋር የምታዩት መፈታቾች አሉ HPH2 እና SL2 ይባላሉ እዚህ ጋር ደግሞ የምታዩት በብዛት ዳይሬክት DC ከረንት ቴስት ለማድረግ የምንጠቀምበት ነው ምክንያቱም አንዳንዴ ኬብሉ ሳይቆረጥ ሊል ይችላል ስለዚህ እሱን ቴስት እናደርግበታለን እዚህ ጋር ደግሞ የምናየው ኤሌክትሮኒክ ሶልደር መበየጃ ነው ሶልድ ማረጊያ ነው አገለ ነው ከስልክ ከኤሌክትሪክ ጋር አገናኝተ ነው የሶልድ እናደርግበት ነው ማለት ነው እዚህ ጋር ደግሞ የምናየው ኔትወርክ ኬብል ቴስተር ነው ክሪምፕ ካረግን በኋላ ቴስት እናረጋለን መስራቱን አለ መስራቱን ከላይ ዲጂታል መልቲሜተር አለን ከዚህ ጋር ደግሞ የምታዩት በትንሹ ከታች ፓንች ማረጊያና ከት ማረጊያ አለው ማለት ነው ኔትወርክ ኬብልን እዚህ ጋር ደግሞ ፓንቸር አለ በትልቅ ኔትወርክ ስንሰራ የምንጠቀምበት ነው እንዲሁም እዚህ ጋር የምናየው ዋየር ሶልድ ዋየር ነው ያው እዚህ ጋር የምናየው ደግሞ ባትሪ ነው ባትሪ እንጠቀማለን ለኔትወርኩ እና ለዲጂታል መልቲሜትሩ 9 ቮልት ውስጡ ካስገብተን ነው ቴስት የምናረገው እንዲሁም ዲጂታል መልቲሜትሩ እዚህ ጋር የምናየው ደግሞ ለዲጂታል መልቲሜትሩ ነው ኮኔክተር ቴስት የምናረገው አምፒሮቹን ቮልቶቹን ማለት ነው እንግዲህ ከሞላ ጎደል ፖሶ ኔትወርክ ቱልኪት ፕሮፌሽናሉ ይሄን ይመስላል በሚቀጥለው ደግሞ እያንዳንዱን ቱል ክሪምፐር ክራምፕ ስናደርግ ኔትወርክ ኬብል እነዚህ መቁረጫዎቹን ቱሎቹን ሞስትሊ ሁሉንም ማናይም ነገር ግን አስፈላጊ የሆኑትን እንጠቀማለን ማለት ነው እንደዚህ በጣም በአማረ መልኩ ፖሶ ፕሮፌሽናል ላያያዝም በጣም ቀላል ነው ማለት ነው ፖርታብል ነው ከቦታ ቦታ ማዛወር ትችላላችሁ በማንኛውም ሰዓት እንደዚህ ተዘጉትና በጣም ኢዚ ነው አይቲ ፕሮፌሽናል ከሆናችሁ ይሄ ሊኖራችሁ ይገባል ማለት ነው እንደዚህ ዘግታችሁት በማንኛውም ቦታ ልታንቀሳቀሱ ትችላላችሁ እንደዚህ በቀላሉ ማለት ነው አሁን እያንዳንዱን እናየዋለን
ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ቱቶሪያል ላይ ደግሞ ፕራክቲካል ይዤ ለመምጣት ሞክራለሁ። የተሰማችሁን አስተያየት ካላችሁ ኮሜንት፣ ላይክ፣ ሼር ማድረጋችሁን አይርሱ። በሚቀጥለው እስከምንገናኝ ቻው።